इनका कोई नहीं खास है। हेलो, आज कम जो فاتوش جينا مكايسي ببريتش سيتش فريتش وقت مكايسين تكا هاني جاي ورباديس أكايسين تكا يعني شانكوراني جاي سجلي سجلي تابتورا غايت الو انا فاتو هاي جرت فكري جرت انا ترتي هيا كوبا جرت انا هو تكتب سيت ما تكتب كيف تقرر يجو كوبا جرت مو انا ما بري انا ما زبري يا بو كوبا جرت نعم زبرا جيرو سجالة ايش انا شكرا لي فكرين بيت مو اي لاب يو لا اقولو ما انا جو قد اتري كم تاني مرمان داري اتري اول غنگا چاہتا انا فيكم كذا تركي وامي انك هذا جوان الو جتا الو جتا تشينج اكيفا اكيفا دولت اكرم ما هنا في بكيت تي اي سنت فور سوري اف ام سي بالانس جود هاي ان دو ادي امر No, actually, no. One brand added. No, no, Joe. No change here, I know. Wallah. Sir, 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 sir. Ah, shukri, sir. Ashi, did I want to see you, Jerry? Yo, where did you see you, Jerry? Yo, where did you see you, Jerry? لمن كذا تقولي تدور هذا في شركة تدعم تواصيل إنك وين الحاسي هلو أتكلم جد ايوه يا ريت كنت سي شوفي انت جربت اه انا انا ميرا كده قال لي ما انت شو تبغى نار جواني يا ولد انت شوفون انتو
deebisaa dhagee nu mana cuftu amma boodi. Amma wallaa ilaalta. Tashaanchaalaa dhufaa jirta beektaa maki. Tashaanchaaltee jirta. Akka duraa miti. Andeenyaa qixaata. Andeenyaa qixaata. UTA andeenyaa qixaata. እዛ ጋር እንትን እዛው ላይ ያለሽበት ቦታ ላይ ፊሊተር ትቀይሪና ድምፅሽን ቀይረሽ ቡሪ ቡሪ ቀናችን አይደለም እኔ እና እንጂ ዛሬ የሚለውን ቅጣት ትቀይሪ። ሌላ ሌላ ችግር የለውም። ከዛ ጋር እንደ ፍየል ትመጫለሽ። ዴር አይደገምም። ቅድም እኔ ብዬ ነበር፣ አንቺ ነሽ እኮ የደገምሽው። እኔ ስደግም ከልክለኝ ብያለሁ። ጅል አይመለከተኝም። በቃ እኔ አልከለከልም። እኔን እንዲያት ነኝ በትክክል ትልኛለሽ። ቡሬ ቡሬ ድምፅሽን ቀይሪ። ያለ ጊዜሽ ታርደሽ ነው እንጂ ያለ ጊዜሽ ያለ ጊዜሽ ተደረሽ እንዴ? ግልገሏ ትዳራለች እንዴ? እንጂ ሁለታችሁ ተደረሽ ያለ እድሜ ተድር የምትይው ጊደር ከምን ጀምሮ ነው የምትዳረው? አረታበባ ጋይስ ፍላውሪ ጥቁጥቁ አንቺ ዩቲ ዩቲ ነው። ስልኬ ቴምፕሬቸሩ ሞቀ ምናምን ምናምን ብሎኝ። ታዲያ ተመልሼ ስትገቢ ደግሞ አትልኪም እንዴ? እንዳይላክ እኮ አድርገሃል። አረ ዝም በይ ወላሂ እንዴ! አረ እኔ ያላደረግኩ መሰለኝ ያረከ መሰለኝ። ያለ መሰውራችሁ አንተ ጠቁባል ማኪ ሲኒታ ጋር ሲሴምጢ ማን አሰቃያቱ በእግዚአብሔር ሲኒታ ጋር ሲሴምጢ ሞ ግባላችኋ ከፈለጉ ከማኪ ጋር ጋሊካ በርባናን ማለንገላ ዲዚ ጭራሽ ማኪን ብሎ ካደረግ ክናንጅ ይቻል ዩቲ ረቢ ጀዲ ማኪ ፊዲ አንድ አምጣላቸው ማኪን በእናት። እስቲ ቆይ አንቺ ታስገቢያታለሽ አክቲቭ የሚያደርግልሽ ከሆነ ለአንቺ። እኔ ፍሬንድ አይደለንም። ፍሬንድ አይደላችሁ? እኔ እኮ አልጫወትም፣ ግን እኔ እና እሷ ፍሬንድ ብንሆን ኖሮ እሷን አስገብቼላቸው ከዛ ፍቅር ይሰሩ ነበር። የት ነው ያለችው ማኪ? የት ነው ያለችው? ካይሮ። የት ነው ካይሮ? የት ነው ግብጽ? ግብጽ ቅርብ ነው እንዴ? ግብጽ ለመሄድ ቀላል ነው እንዴ? ግብጽ ለመሄድ እኔ እኮ ልሄድ ነው ከአንዱ ማለ ወላ ያበል ቲስ ወሬ እሷ ጋር ያው እዛው ነው ማርፈ ይመስል ያው እዛው ነው ማርፈ ይመስለኝ። እንግዲህ እሷ ጋር ትሽ ሙስሊም እኮ ናት። እሺ አልተጋባችሁ ነገር ለምንድን ነው የምታርፈው እዛ? ሼም ሆቴል አርፋለሁ። እሺ በቃ ማንም ማኑ ለማስነካት ሌባ ለምልታብ ደምታብ ናቁ መላ የበርፋሚ እኮ የራሴ አን ቲኬት ነ ትኩታ ይ እስቲ ጄስቲቪ አቱም ቲኩት ቲኬት በሩ እንዴም ግሪግሪጌ ቲኬት ነ ትኩታ ገብጽ ለመሄድ ቀላል አይደለም አይደል? ያስቸግራል አይደል? ኧረ ቀላል ነው።
ولا ብዙ ኢትዮጵያ ያለ ግን አው ይሁን አመድ እንትን አባራ ምናምን እዚ ቀላል እዚ አሁን እንትን ምን ሃይኪንግ ናቸው ግብጽ ያዘጋጁት እንትን አነበር ባለፈው ለታ ትራቨል ሱጣን አይ እንትን ሃይኪንግ እኮ አዘጋጅተዋል ሃይኪንግ እስከ እንትን በመኪና ትሄጂና እስከ ሱዳን ከዛ ከሱዳን እስከ ግብጽ ባይብር ሃይኪንግ ታደርጊ ስማ ዛንዚባር 80 ሺህ ብር ትሄዳለ ልትሄጂ ነው አንቺ ከሄድሽ እኮ የትም አብረሽ በሄድ ግን በጣም ነበር ደስ የሚለኝ በሄድ ደስ ይለኛል በሄድ ብሩ በዛ ግን ግፍ ነው ግፍ ነው ይመስል ልትወጪ ነው አላደለም ሚላ ምንድን ነው ግራ ገባኝ በቃ ወጣና እያሉ ነው ቤተሰቦች ማኪ ጋር ይባያሉ ነው የለችም እኮ እኔ ኬት ላስገባላቸው እግዚአብሔርን እንትን እኮ ነው የሚለኝ እስቲ ትታይሻለሽ እሷም አይታየኝም ነው የምትለው አሉ የለህም ነው አንተ አቃለው አንይ ፍቅራቹ ማለት ነው የመቀስ እንዳሉ ነው በቃ እሺ ትጫወቻለሽ ወይስ ከሌላ ሰው ጋር ትጫወቻለሽ አንይ አላቀም በቃ ውጪ ትጫወቺ ሰው እሺ በቃ አምስት ቀን መሰለኝ በይ በቃራችሁ እኮ ቻሽ አይት ዌልካም ሪሊስቲ ማንቱ ስናት ዘቆየ ከዋን ወታደራ ወልርግቴ ዲቲ ዮሃ ረፋተ ያርግቱ አያኒ ነጋሽ ያፈቱ ወሻን ሰባ ሳይ ሃ ይርታ ነጋ ደግለ ተረቡ ነጋ ኬቲ ነገ ዋንስ ያ ደምን ይራቸው እኮ አቱ ማለማ እንዱ ማያደሙ ፈርስ መብቻ አመር ወኔ ወኔ ካን ኮከ ሰዩ ሲብቻ ዳበር ሁንደ ሳሪ ሚጨ ያዘ ለንገ ተሰራተኛ ፊዴ ወኔ ትየተነ የቾላ ማኪና ጉዳ ከን አልክተምቲ ኢዘሰንት ቡዳቺዘ ቡልቡሌ ያዘ ነም ተቆሶ ይነም ቢሲን Hamza tokko fatti lali ka tokko fatti miche. Isa tokko fatti yechud. Sanu yu hage janar gutin amanu yade akkanatti arge. Aman. Isa dura baste. Asa omu onne kanko kesa enu jir. Kanko malkamu tabajje fajira. Malkamu tabajje? Welis tota. Ah, welis tota ira. Welis tota ira ha. Well, it's totally right. It's okay. Because I'm not going to get out of here. No, I'm not going to get out of here. Huh? I'm not going to get out of here. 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 ኩኩ ሰብስበ ኩኩ ሰብስበ ይጂ አንቺ ኩኩ ሰብስበ والله والمره ደጋያ ይችላል ሲር በቀምጥ እ ቻልኩባ ዘንድሮስ ቻልኩባ የኑራያ ያዙ ዲኔ ሳውኩባ ኡሽሩሩ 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 ይሄን እንዳመሉ ያን እንዳመሉ ይያልኩሽሩሩ ሸጀቱ ዘን YouTube-ի եկեք ասենի subscribe-ն ագրեսիվ բարավ գտի սեր
والله ما استكاه وهي أرجعه إن قد داسمتي سوقي دك إيه سوقي ورمو دك إيه تريدن تيجي دا سيادة ده والله راتشو راتشو والله راتشو كده ما استكاه راتيله بيع كنجرو بكنجرا من دي بتأم دنيك دي تشالو دنيك دنيك كتكوت أبيت عربني مناتو جيجين ساني بار غافنا تيساي داني غافنا ني توبيا دان فينو علم دانديسا منام ري علمي تا منام نمانج انا عربي فندندو مالفونا كو عربي تي سنا كتكت نباي زي عربي تي سنا غشني كتكت ري ويتا منام نانج ري علم دانديسا منام غدنا منت مي بر بس غابر ننتاني اني مو وان غاري دوبا تجرن سي فيزا يرغينا دفيناني ريل مودان ديسا اوتون اوتو ريل مودان دي اتش تي رين ال مي سي زوف كومنتي لو سي سي في مناش ليتس جو ورمو في اللاغوتين كي سمبا يدا توكو هندي غشير كو اسلق اسيب ف اسلق اسيب ف اسلق اسيب اسلق اسيب هاي هاي هاو ار يو غالا فاين هاو ار يو ريش راش ريش ام فاين واتس يور نيم ماي نيم از راتشي راتشي يس اوكي نايس Where are you? No, I ask first. I'm from Ethiopia.
Where? I'm from Ethiopia. Where are you from? Meet my friend Nasri Anole. Meet my friend Nasri Anole. Hi, Nasri. Hi, Allah. And she's my girlfriend. She's my friend. From. तुम्हारा बीवी है राजू? मेरा बीवी नहीं, तुम तो मेरे बीवी हो शिवानी, क्यों ऐसे करते हो तुम? मैं किसी का बीवी नहीं हूँ। किसी का भी नहीं? मैं किसी का मेरा भी तो पागल है। Open karo music ending yan sa pinag-aral. One second. Hindi ba na-ahin? Kasi ተኛ ሳይየኝ እኮ እሺ 3 4ኛ ከተል አ ምንድን ነው እኔ ምን አነሳስ ነው አዎ እሺ አሁን የከተማ ወንዶች 5 አይነት አሳይ ኢንፎርም በዛው የከተማ የኔ ማለት ነው የራስን ፎቶ ያ ተወሱ የከተማ የከተማ ሆኖ ጫካ ውስጥ ሄደው ስነሱ ነው። እሺ ሁለት ይሄ በጣም ብዙ ጊዜ ጂም የሰራ ግን ቺኳ ቺት ያደረገችበት በቃ ቺኳ ጥላው ሄደች ወንድ አይነት ነው። እሺ ቀጥል ሶስተኛ ይህንን ሀብት ተጠቅሞለ ብዙ ሰዎች መስል ምንድን ነው? ምን አልክ? ምን አልኩ ፓፓ? በስሙ ምን ምንም የለውም። የባንክ ሲም ካርድ ብቻ ነው በስመ አይ በስሙ አንተ ነው ብሎ ያለው ሲምበር ሚዲያ ላይ እንደዚህ ያትቀልሉ እናንተ። በስሙ ሲም ካርድ ያለው ሲሆን 16 ቤት ስልክ መጀመሪያ ካወጣ በኋላ ወደ አምቦ ሲሄድ 23 ቤት አልቆታል። አረ እኔ ደቡብ አይደለሁም ከደቡብ አይደለም የመጣሁት። 16 ቤት ኬት ነው? 16 እኮ ደቡብ ክልል ብቻ ነው። አንተ ጨርስ ነገር ያለው ሰው እየሰምቻል እና 16 ቤት የምትለው 16 ቤት እንትነር እንዴ? ደቡብ የሚባል ክልል የለም ጋይስ። ኤቭሪባዲ ታምትስክ ደቡብ ብሔር ብሔረሰቡ አፈረስከው አፈረሰ። አረ አፍረተ መነጽርን ከአይን ላንሳው። አይ ደቡብ የሚባል እንዴት ክልል እና ምንድን ነው የሚባለው? ብሔር የለም ነው ያልኩት። ክልል አለ ብሔር የለም ጋይስ። ምንድን ነው እኔ እኮ ስትመላለስ ሰሞኑን ፈርቻለሁ። ደስ ወይኔ ራች ረከበጃማ ጡቅስ ሲሄድ ነጠላ ጃማ ጡቅስ ሲሄድ ነጠላ ጃ አንደኛ ቅጣት እናድርግ ቅጣት ልጅህን እንደዚህ ትይዝና በዚህ እድሜያችሁ ልጅ ወለዳችሁ ሰዎች ሁላችሁም በጣም የሰመረና የሆነ የበረከት ኑሮ እንደምትኖሩ ፕሮሚስ በቃ እዚህ አይነት የሆነ የተሳካ ኑሮ እንደምትኖሩ ምንም ምናት። ሴት ልጅ ብትሆን ደግሞ አጠገቧ አይዞሽ የሚል ምናምን ያስፈልጋታል። ከምንም በላይ መውለዷ ብቻ ሳይሆን ያስወለደውንመዋ ጊዜ በሁሉ ነገሯ ከጎና የሚኖር ቢሆንመላለሰ ለምሳሌ አሁን አሰላም ቢሆን የተመላለሰ በሽተኛ
ልጅ ጋይስ ታውቃለህ ልጅም በረከት ነው ይባላል። እኔ አየው በአንዳንድ ጓደኞች ምን አየ በአንዳንድ ሰዎች አንዳንድ ጓደኞች ከወለዱ በኋላ የሆነ ግሬስ ሹፍራ አራሱ አራት አባጋይ በቃ አራሱ አራት አባጋይ ታንክ ዩ ማሪያ አንዱ ጋር ቢንዳልኪ እንደንጃለ ታይላ ታንክ ዩ በጣም